ከውድድር በፊት ኢንተርቪው ሰጥቻለሁ እና እኛ ውድድሩን ያየሁት እና ቃሌ ውድድሩ በጣም ከባድ ውድድር ነው። በዚህ በሚድል ዲስታንስ እና በጨርቀት አካባቢ ብዙ ሀገሮች ናቸው የሚካፈሉት፣ ብዙ ሀገሮች ናቸው ተፈራርቆ የሚያሸንፉትም ይህንን ፊልድ። ስለዚህ ቢያንስ ከ190 ሀገር በላይ የተካፈሉትን ውድድር ድርቤ ተካፍላ 1500 ሜትር ሁለተኛ ወጥታለች። ለዚች ውድድር ግን እኛ ብዙ ጊዜ ቢያንስ በትንሹ ከ8 ወር ከኦሪገን ተመልሰን 28 ቀን ብቻ ነው ያረፍ ነው አለ ዋንጫ መጀመሪያ ምንም ለማምጣት ራሱ ብዙ ውድድሮች አሉ። ብዙ ተፎካካሪ ሀገራችን ውስጥ ብዙ በዚህ በሚድል ዲስታንስ አካባቢ 1500 በተለይ ሴቶች አካባቢ ከዓለም ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ደረጃ አካባቢ ነው ያለው በሰዓታቸው ሲቀመጥ። ይህንን ለማምጣት ረጅም ሰዓት ሰርቴን ረጅም እቅድ ይዜን ሰርቴኖ ምንም ያመጣንና ምንም አምጥቴኖ ተካፍለን የብር ሜዳሊያ ድርቤ ወልተጂ አምጥታለች። የከብር ለእኔ ደግሞ ከብር ሜዳሊያ በላይ ይሄ ወርቅ ነው ለእኔ ለእኔም ለእሷም ወርቅ ነው። የመጀመሪያ ሜዳሊያ ነው። ስለዚህ በጣም የሰራ ነው ያገኘ ነው። በጣም ደስ ብሎኛል። ለወደፊቱ ያው አሁን ከስምንት ወር በኋላ ከፊታችን ፓሪስ ኦሎምፒክ አለ። ስለዚህ አሁን ወታደርና ስፖርተኛ አይተኛም፣ ሁሌ ንቁ ሆኖ ተዘጋጅቶ ነው የምጠብቀው። ብዙ ተፎካካሪ በዚህ ፊልዶች የኢትዮጵያን ብቻ የአፍሪካን ሰዎች የምስራቅ አፍሪካ ብቻ ሳይሆን እንግሊዛዎችንም አይተሃል። ብዙ አውስትራሊያ ፈጣን ፈጣን ልጆች አሉ። ከአሁኑኑ ከነገ ጀምረን እቅድ አውጥተን ነው ፕሮግራም አውጥተን ሰርተን ለቀጣይ ኦሎምፒክ ከዚህ የተሻለ ሮም ወይም ይሄኛውንም ውጤት ማስጠበቅ አለኛውም ደግሞ ሰው ከፍ አድርጎ አይደለም የሚመኘው እና ለወርቅ እንሰራ